ጥንቆላ ሳለፋ ውሸት ሳላስፋፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሮን ቲዩብ ታዳሚያን፣ ይህ ሳሂር የነበሩት የሼህ ሐሚድ አደም ክፍል 2 ፕሮግራማችን ነው። ከዚህ ቀደም በመግቢያ ላይ እንደገለጽናችሁ በሱዳን ሀገር የሚገኙት የቀድሞ ሳሂር እና ደጋሚ ጠንቋይ የነበሩት ሼህ ሐሚድ አደም አላህ ሱብሃነሁ ወተዓላ ሂዳያ ሰጥቷቸው ወደ መልካሙ ጎዳና አመርቷቸው ከዚህ ሲህር ስራ አላቋቸው እነሆ ለሌሎችም የሂዳያ ሰበብ ይሆኑ ያለፉበትን ታሪካቸውን እየተናገሩ ሌሎችን እያስተማሩ ይገኛሉ። እኛም ህዝባችን በዚህ አይነት መሰል ባዕድ አምልኮች እንዲሁም ከአላህ ሱብሃነሁ ወተዓላ ጋራ ከመያጣሉ መጥፎ ተግባራት ጋራ ማህበረሰባችን እንደዚሁ የሚያዘወትር በመሆኑ ከእንደዚህ ያሉ ታሪኮች እንማርበት እንዲሁም ማህበረሰባችንን እንፈትሽበት አካባቢያችንንም እንቀይርበት ዘንድ እየተረጎምን ያቀርብንላችሁ ነው። ከዚህ ቀደም የመናዩ ሳሂር የስከሱ ታሪክ ብዙ ቁም ነገር እንዳገኛችሁ በርካቶች ገልጻችሁልናል። እነሆ በቀጥታ ሁን ወደ ክፍል 2 የቀድሞ ጠንቋይ ታሪክ እናልፋለን። ልብ ብላችሁም ተከታተሉ። መልካም ቆይታ። ባለፈው ሳምንት እንግዲህ የገለጹልን ወደ አንድ ግለሰብ ሊሄዱ እንደሆነ ገልጸውልን ነበር። ያቆሙት ነው ካቆሙበት ይከተላሉ። اوضح لكم ان شاء الله جلسنا مع النبي صلى الله عليه وسلم ثم عندنا جلسة الحضرة الالهية جلسة مع الله سبحانه وتعالى وبنوريكم الحاجات اللي حصلت لنا في عند الجلوس ده كله. خلاصة المسألة تدرجتهم مشيت المنطقة دي صعدوني لقيت وتت فالشروط التي شرطت علينا ويشرط على كل انسان في الطريقة او في الطرق انك تتلمس لشخص من الشيوخ تخدمه خدمة عمياء تكون بين يديه كالميت بين مكفنيه او مغسليه ما تعترض ما يكون عندك حجة ما تكتل الكلام ما تسأل ما تعترض የሚገርማችሁ ነገር ነብያይ ስብሰባ ወይም ከነብዩ ሰለላሁ ዐለይሂ ወሰለም ጋራ የሚደረግ ስብሰባ የሚባልማል እንዴት እንደሆነ ከረሱል ሰለላሁ ዐለይሂ ወሰለም ጋራ እንደምንሰበሰብ አብራራላችኋለሁ። ከዚያም አምላካዊ ስብሰባ የሚባል ደግሞ አለ፣ ካላህ ጋራ የሚደረግ ስብሰባ ነው። በእነኚህ ሁለት ስብሰባዎች ምን እንደሚደረግና ምን እንደሚከሰት ሁሉንም ነግራችኋለሁ። በኔ ላይ እንዲሁም በማንኛውም በዚህ ጠሪቃ ወይም በሌሎች ጠሪቃዎችም ውስጥ በገባ ሰው ላይ ካስቀመጡት መስፈርቶች አንተ ሸህ ጋ ስትሆን የእውር ህድማ መخدም አለብህ። እርሱ ዘንድ ስትሆን ልክ ባጣቢው እጅ እንዳለ አስክሬን መሆን ይኖርብሃል። ምንም አይነት ተቃውሞ ማቅረብ አይፈቀድልህም። ምንም ማስረጃ ማቅረብ ወይም ሊኖርህ አይገባም። መጠየቅ አትችልም። ይህን አምነህ እንድትቀበልና እንዲዋጥልህ አሳማኝ ተጨባጭ ምሳሌ ያቀርቡልሃል። ይሄን የሚያቀርቡልህ ምሳሌ ደግሞ እነተኛ ተጨባጭ ነው ወይም ቅዠት ምናባይ አይደለም፣ ነገር ግን ማጭበርበሪያ ነው። ከጀርባው ባጢልን ማስረጽ ነው የሚፈልጉበት። ተጨባጭ ምሳሌ ያቀርቡልህና ተመልከትልዋል። ከዚያ መቃወም መጠየቅም አትችልም። ካንተ የሚጠበቀው ሸሁ በሚያዝ መሰረት መጓዝ ነው። በሰዓት ውስጥ ግባ ቢልህ መግባት ብቻ ነው ያለብህ። የምትቃወም ከሆነ ትነጠቃለህ፣ ትጠፋለህ፣ አትደርስም። እንድትደርስ ከፈለክ ዝም ብለህ ተከተል ትባላለህ። የት ነው የምታደርሱኝ? ያለማት ጌታ ጋር እናደርሳለን ነው የሚሉት። ከዚያ ሙሉ ሰው ትሆናለህ። ሁሉ ነገር የተገለጠለት ሙካሽፍ ትሆናለህ። ሙካሽፍ ምን ማለት ነው? መጋረጃዎች ሁሉ ይገለጡልሃል እንደማለት ነው። ለውሃል ማህፉዙን ጥብቁን መዝገብ ታያለህ። ከለውሃል ማህፉዝ ጋር ይሆናል ስራ። ነብዩ ሰለላሁ ዐለይሂ ወሰለምን በእውነ በቀጥታ ታገኛቸዋለህ። በነብያይ ስብሰባ ላይ አላህንም ታያለህ። ከእርሱ ጋራ ታወራለህ፣ እርሱም ካንተ ጋር ያወራል። ይህን ሁሉ ትንግርት አንተ ብቻ ነህ የምታየው። ለአንተ የተሰጠ ልዩ ማዕረግህ ነው። በዙሪያህ ያለው ተራው ህዝብ ይህንን ማየት አይችልም። ይህን ለማየት ሰውየው የግድ ልዩ ደረጃ ላይ መድረስ አለበት ይሉሃል። እናም ሚስጥራዊ እውቀት ነው የምናስተምርህ። የየቂን ኢልም፣ ሐቀል የቂን፣ አይነል የቂን፣ ኢልሙል ሙካሸፋት፣ እንዲሁም ኢልም አለዱን እናስተምርሃለን። ይህ በሙሉ ከኢልም ዘዋሂር ይለያል። ሸሪዓ ዛሂር የሚባል ሁሉም ሰው የሚያውቀው ኢልመል ዘዋሂር ነው። ይህ ግን ኢልመ ሲር ነው፣ ኢልመል ባጢን ነው። ኢልመል ባጢን ከኢልመ ዛሂር የበለጠ ሐቅ ነው ይላሉ።
ለዚህም ማስረጃችን በማለት ማስረጃዎች መዛሉ ይሄ እንግዲህ የሸኾቻችን እኛን ያስተማሩን ማስረጃውም ደሊል ነው። እናም ደሊላችን ያላሉ ደሊላችን ኸድር ከሙሳ አለይሂ ሰላም ጋራ የነበራቸው ታሪክ ገጠመኝ ነው። መቼም ቅሷን ሁሉም ሰው ያውቀዋል ታውቁታላችሁ። ሙሳ ከኸድር ጋር ጓደኝነት በፈለገ ጊዜ ያለውን ታቃላችሁ። ቅሷን ስለምታውቁት አጠራ አድርጌ ነው የማጣቀሰው ወደፊት ለማውጋችሁ እንደማስረጃ ስለሚሆን ነው። በጣም አደገኛ ሲሉን የነበረ ነገር አለ። ይሄን ነበር እንደማስረጃ የሚያደርጉብን ምክንያቱም በጣም አደገኛ አስፈሪ ነገሮች አጋጥሙናል። ማንኛውም ሰው ይህ ስተት ውድቅ እንደሆነ ትክክል እንዳልሆነ ያውቃል። እንዴት ስተት መሆኑን እያወቃችሁ ዝም ብላችሁ በጭፍን ትቀበላላችሁ ትሉኝ ይሆናል። በድጋሚ ይህን ጥያቄ እንዳትጠይቁኝ እንዴት ማስረጃው ይቀርብ እንደነበረ ልነግራችሁ ነው። አድምጡኝማ ሙሳና ኸድር ጓደኛማቾች ነው። በባህር ዳርቻ እየተጓዙ ሳለ መርከብ ወይም ጀልባ ታንኳ አገኙ። ከዚያም እንዲጭኗቸው ምልክት ሰጡት። አሳፍሩ ነገር የሚባል ሀገር መሄድ እንፈልጋለን በማለት ጠየቋቸው። መርከበኞቹ ችግር የለም ተሳፈሩ አላቸው። ግን ገንዘብ አላችሁ የምትከፍሉት አሏቸው። እነ ሙሳም የለንም አሏቸው። በነጻ እንድትወስዱን ነው የምንለምናችሁ አላቸውና በነጻ አሳፈሯቸው። እየተጓዙ በመንገድ ላይ እንደምታውቁት መጀመሪያ ሲገናኙ ኸድር የሙሳን ጓደኝነት ጥያቄ አልተቀበለውም ነበር። እኔ አንድ ያለውቀት ልትሸከመውና ልትታገሰው አትችልም ብሎታል። ሙሳም ኢንሻአላህ አታገሳለሁ በሚል ቃል ገባለት። እንግዲያውስ አለ ኸድር እንግዲያውስ ሰራም ሰሰራው ስለምታዩና ስለሚያጋጠመ ስለምንም ነገር እኔስ ካልነገርኩ ድረስ እንዳትጠይቀኝ እኔ ራሴ በፈለኩ ጊዜ ነግርሃለሁ አለው። ይሄ እንግዲህ አንዱ የጠሪቃ ሰዎች እንደማስረጃ የሚመዙት ነው። ሸህህን እሱ ራሱ እስኪነግር ምንም ማጠይቅ ለሚለው ፈሪጣቸው ማስረጃነት ያቀርቡታል። ስለምንም ነገር አስተያየት እንዳትሰጥ እንዳትናገር የሰራሁትን የፈጸምኩትን እኔው ራሴ ለምን እንደተፈጸመና እንደተከሰተ እስክናገር ድረስ ዝም በል ይላሉ። ቅሷው ላይ እንደተጠቀሰው ኸድር ከሙሳ ጋራ የነበረው ስምምነት ነው። ሙሳም በኸድር ሐሳብ ተስማሙ። ቀድም እንዳልነው ታንኳ ተሳፍሮ መጓዝ ጀመሩ። ኸድር ታንኳውን ሲነዳድላ ተመለከተና ሙሳ በነጻ አሳፍረው ውለታቸውን በክፋት ተመለሳለ። በዚያ ላይ ውሃ ወደ ውስጥ ገንፍሎ ሁላችንም እናልቃለን ምን እየሰራህ ነው በማለት ወቀሰው። ኸድርም መጀመሪያውኑ ልትታገሰውና ልትሸከማት ይችላል ብዬ ነበር እኮ አለው። ሙሳ መረስቸ ነው ይቅርታ አድርግልኝ አለው። ከዚያም ጉዞ ቀጠሉ። ከዚያም ሁለት ጊዜ ተቃውሞታል። እናም የጠሪቃ ሸዎችም ይሄን እንደማስረጃ በመምዘዝ እንደ ሙሳ መሆን የለብህም ይላሉ። ሙሳ አስተቱን አምኖ መልሶ እንደገና ተቃውሟል። ሁለተኛው ሙሳ የተቃወመበት ከታንኳው ወርደው በመንደር ውስጥ እየተጓዘ ሳለ አንድ ታዳጊ ህፃን ልጅ አገኙ። ከዚያም ኸድር ልጁን ገደለው። በዚህን ጊዜ ሙሳ እንዴት ንጹህ ነፍስ አጠፋለ በማለት ተቃወሙ። ኸድር አሁንም እንደመጀመሪያው ልትታገሰው ልትሸከማ አትችልም ብያል ነበርም አለው። ሙሳም ካሁን በኋላ ከተቃወምኩና ከጠየቅኩ በቃ ትለየኛለህ የመጨረሻ እድል ስጠኝ አለው። ሶስተኛውና የመጨረሻው በአንድ መንደር ሲያልፉ ርቧቸውና ጠምቷቸው ስለነበር የመንደሪቱ አኗሪዎች የሚበላና የሚጠጣ እንዲሰጧቸው ለመኗቸው። ነገር ግን ሁሉም ምንም የለንም በማለት ሊያስተናግዷቸው ፈቃደኛ አልሆኑም። ከዚያም በመንደሪቷ ውስጥ አንዲት ልትፈርስ የተቃረበች ጎጆ አጋጠማቸው። ከድርም ጎጆዋን ሊያስተካክልና ሊያድሳት ፈለገ። አስተካክሎም አደሰው። በዚህን ጊዜ ሙሳ ለሰራው ስራ ክፍያ ብትጠይቅ ትችል ነበር፣ በነፃ ለምን ሰራሃላቸው? ቢያንስ ለስንቃችን መሰነቂያ ይሆን ነበር በማለት ወቀሰው። ከዚያ ከድር በቃ ጓደኝነታችን እዚህ ጋር ይቋረጥ በማለት መላየት እንዳለባቸው ነገረው። ቂሷው ያው ሁላችሁም የምታውቁት ታዋቂ ቂሷ ነው። ዋናው ለማለት የተፈለገው ይህ ቂሷ ሸህህን ላለመቃወም መቃረን እንደ ደሊል የሚቀርብ መሆኑ ነው። ምክንያቱም ሙሳ የተካነው በኢልመ ዛሂር ወይም ፊት ለፊት ግልጽ በሆነ እውቀት ነው። ሙሳ ረሱል መልእክተኛ ነው። ኸድር ግን ነብይ ነው። ነብይ አይደለም ከሷሊ ያላህ ሰዎች ባሮች አንዱ ነው ያሉ ቢኖርም ከነብያት ነው የሚሉም ከማስረጃ አንፃር ሚዛን ይደፋሉ። ምክንያቱም ወህይ ይወርድለት ነበር። ለማንኛውም ኸድር በኢልመ ልባጢን ወይም ሚስጥራዊ ኢልም የተካነ የተቀባ ነው በሚል ለድርጊታቸው አመለካከታቸው በማስረጃነት ያቀርቡታል። ልጁም መግደሉ ታንኳን መነደሉ በሙሉ በኢልመ ዛህር ወንጀሎች ናቸው፣ በኢልመ ልባጢን ግን ወንጀል አይደሉም። እንዲህ ያሉ ቀስ በቀስ ማብቂያ መቆሚያ ወደሌለው አደገኛ ስርዓት አልባነት ጸረ ዲን ድርጊት ያሰምጡሃል፣ ያስገቡሃል። ይህን መሰል ገጠመኞችን እንደ ማስረጃ በመጠቀም ያሻቸውን ያሰኛቸውን ወንጀል ይፈጽማሉ። አንዳንድ ሰዎች ሸህገሌን እኮ ኸምር አስካሪ መጠጥ ሲጠጣ አገኘሁት ብትላቸው ታዲያ እኮ ለአንተ ኸምር ቢሆንም ለእርሳቸው ግን እንደ ፔፕሲ ኮላ ነው ይሉሃል። ምክንያቱም እርሳቸው ደርሰዋል ይሉሃል። ውድ አድማጮች ተመልካቾች ተመልከቱ፣ ልብ በሉ። እዚህ ጋ የትርጉሙን ስራ ቆም እናድርገውና አንድ ነገር ልጠቁማቸው ወደድኩኝ። የዚህ አይነት መሰል ተግባራት በእኛ አገርም ሲፈጸሙ በተደጋጋሚ ጊዜ አይተናል። እከሌ ሸህ ልጅ ነው እየተባለ መጠጥ ሲጠጣ ለምን ነው እሱ የሚጠጣው በሚባልበት ጊዜ
እንደዚህ ያሉ ነገሮች በስፋትና በብዛት ይፈጸማሉ። ብዙ ሰዎች ከእስላም የወጣ ተግባር እየፈጸሙ እርሳቸው ሸክ ስለሆኑ ነው፣ የመሻይኽ ልጅ ስለሆኑ ነው የሚባሉ ነገሮች አሉ። ይህ ሱዳናዊ የቀድሞ ሳይድ ሲደግሙት ነገሩ አጃኢብ ያሰኘኝ ነው። አሁን ማንሳቴ በቀጥታ ወደ ሼኹ እንመለስ። እናም ላንተ ኸምር ሐራም ነው ለሼኹ ግን ሐላል ነው ይሉሃል። የዝሙት አይነት እንዳሻው ይፈጽማል፣ ከሴቶች ጋር እንዳሻው ነው። ሼኹ ለሴቶች በረካ እየሰጣቸው ነው። እሱ ከተገናኛት በኋላ ሷሊህ ጥሩ ትሆናለች፣ ጥሩ ልጆችንም ትወልዳለች ይልሃል። ይህ ላንተ ዚና ሐራም ነው፣ ለሼኹ ግን ሐራም አይደለም። ምክንያቱም ሼኽ በመደድ ውስጥ ስለሰመጠ ነው ይልሃል። እኛ የምናቀው መስመጥ በውሃ ውስጥ መስመጥ ነው። ሴቶችን ማማገጥን መስመጥ በመደል መስመጥ ይሉሃል። ተመልከት ጥመታቸው። የሚገርመውና በጣም የሚያሳዝነው ይህንንና መሰል አጭበርባሪዎችን ትክክል ነው ብለው አምነው የሚቀበሉ በርካታ ህልቆ መሳፍርት ሰዎች መኖራቸው ነው። እነኚህ አጭበርባሪዎች ለእያንዳንዱ ለሚፈጽሙት ወንጀል ማስረጃ አድርገው የሚያቀርቡት ማታለያ ማስመሰያ አላቸው። ምክንያቱም ሰዎች በእነሱ ላይ ተጠግተዋል። የሚያዩት ሙጅሪምነታቸውን አይደለም፣ ገይብ የሚያውቁ ናቸው። ልዩ ከራማ አላቸው የሚለውን በቀጥታ ከጌታቸው ጋር ይገናኛሉ። የሷሊሆች የወልዮች ከራማን ተሰጥቷል። እናም እነርሱ የሚፈጽሙትን ነገር እውነተኛ ገጽታ ማወቅ አንችልም ብለው ራሳቸውን አሳምነዋል፣ ደምድመዋል። እነኛ አጭበርባሪዎች ለእያንዳንዱ ለሚፈጽሙት ወንጀል ማስረጃ አድርገው የሚያቀርቡት ማታለያ ማስመሰያ አላቸው። ምክንያቱም ሰዎች በእነሱ ላይ ተጠግተዋል። የሚያዩት ሙጅሪምነታቸውን አይደለም፣ ገይብ የሚያውቁ ናቸው። ልዩ ከራማ አላቸው የሚለውን ነው በቀጥታ ከጌታቸው ጋር ይገናኛሉ። የሷሊሆች የወልዮች ከራማን ተሰጥቷል። እናም እነርሱ የሚፈጽሙትን ነገር እውነተኛ ገጽታ ማወቅ አንችልም ብለው ራሳቸውን አሳምነዋል፣ ደምድመዋል። እንዳልኳችሁ ሸህየው ጋራ በዚህ ስርዓትና ህግ መሰረት መማር ጀመርኩኝ። ለምን ይህ እንዲህ ሆነ፣ ለምን እንደዚህ ተደረገ ብዬ መጠየቅ አልችልም። ምንም መጠየቅ አይፈቀድልኝም። መቃወም በፍጹም አይታሰብም። ሁሉንም ትክክል ብዬ መቀበል አለብኝ። ለእያንዳንዱ የጥመት ወንጀል ድርጊት ራሱን የቻለ ማስረጃ ይደረግለታል። ከዚያም ከአላህ ዘንድ ምንም አይነት ማስረጃ ወደሌለው አረንቋ ውስጥ እንገባለን። እዚህ ሼኽ ዘንድ ከአምስት ዓመታት በላይ ተማርኩኝ። አንድም ቀን ስለ አንድ ነገር አልጠየቅኩም። ሌላው ቀርቶ ብጠይቀው በስርዓቱ መሰረት ችግር የሌላቸው የሚፈቀዱ ነገሮች አሉ፣ እነርሱን እንኳን አልጠየቅኩም። እርሱ ካሳየ ነገሮች እስከዛሬ ድረስ ግልጽ ያልሆኑልኝ ነገሮችም አሉ። ይሁን እንጂ በራሱ ጊዜ ብዙ ጊዜ በርካታ ነገሮችን አሳይቶኛል። እርሱ ጋር ከተማርኩኝ በኋላ ለየት ያለ ኽድማ ለእርሱ የሚኸድምበት ጊዜ ነበር። ከዲን ጋራ ምንም ግንኙነት የለውም። ለእርሱ ኽድሚያ መኸደም ነው። ይልክሃል፣ ያሰራሃል፣ ታጥባለህ፣ ትጠርጋለህ፣ ታጸዳለህ። መስራት ነው። ማንኛውም እርሱ የሚያዝህን ነገር መስራት አለብህ። መንገድ ትጓዛለህ ካለ መጓዝ ነው። ተመለስ ሲል ትመለሳለህ። ብቻ ምን አለፋ ሁለመና ለእርሱ ተገዥ ይሆናል፣ ትማረካለህ። ጉዳዩን ላሳጥርላችሁና የማይደርስ የለም። የምርቃቴ ቀን ደረሰ። እናም ይህ ሼኼ እንዲህ አለ፣ ልጅ ሆይ ማሻአላህ በጣም ጎበዝ ነህ፣ ብዙ ኸድመኸኛል። ስለዚህ አሁን ላደርስህ ግዴታ ሆኖብኛል። የት እንደሚያደርሰኝ ገብቷችኋል? የዓለማት ጌታ አላህ ዘንድ ጋ ነው የሚያደርሰኝ። አሁን አደርሰሃለሁ። ከቁጥቦቻችን አንዱ ቁጥብ መቷል። ከአራቱ ቁጥቦች አንዱ ስለሞተ አሁን በክልላችን ላይ ያሉት ቁጥቦች ሶስት ናቸው። አንድ ቁጥብ ያስፈልጋል ማለት ነው። ለቁጥብነት ደረጃ የሚታጩና የሚደርሱ ሰዎች ደግሞ የተወሰኑ ጥቂቶች ናቸው። እናም አለኝ ሼኹ፣ እናም እንደምታውቁት በገሌ ቦታ የሚገኘው ቁጥብ ሞቷል። ከነዚህ ሁሉም የእርሱን ቁጥብነት ደረጃ ሊተካ የሚችል አንተን እንጂ ሌላ አላየሁም። ስለዚህ በዚህ መንገድ ተጓዝ፣ ኢንሻአላህ ትደርሳለህ አለኝ። ልብ በሉ፣ ይህ የሁሉም ሰው አላማና ግቡ ነው። ከጌታው ጋር መገናኘት መቻል ትልቅ ግብ ነው። ካላህ ወዳጅ ወልዮች መሆን የማይፈልግ የለም። ቁጥብነት ማዕረግ ከደረሰ በኋላስ? ውድ አድማጭ ተመልካቾቻችን፣ ኢንሻአላህ የዚህን አስገራሚና አስደማሚ ታሪክ ጠልቀ ወደ ሆነው ታሪካቸው በቀጣይ ጊዜ ይዘንላችሁ እንቀርባለን። والسلام عليكم ورحمة الله وبركاته. لما بشوف في الناس الوجوه القاعدة دي إنسان بيستحق آخرك أنت، فأنا بديك طريقة أسلوب بتصل إن شاء الله بتلو طيب، وده كان هدف سامي لأي إنسان داري يوصل لله سبحانه وتعالى أو داير يكون ولي من أولياء الله الصالحين على حسب. السلام عليكم ورحمة الله وبركاته. يتودد راتشو نايت كبراتشو هارون تيوب تهداميان هارون تيوب يتلاقي يوازنان يناس تماري برنامج شلال نانتيا كربنا هارون تيوب بلاتشو يوتيوب لاي اندزي ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስተዋውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ ሚሉ አላደረጋችሁም ማለት ነው።
እንደዚህ ስትናኩት ግራጫ ይሆናል። ከዚያም ቼዶል ምልክቷ ሁለት ጆሮስ ከተበጣ ድረስ ተነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን አሮንቲዮ በልዩ ልዩ መልኩ ያዘጋጀ ወደናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የአሮንቲዮብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።